ሰላም ተነስተልን ውድ የቻናላችን በሰቦች ከሳቱ አዳዲስ መረጃዎች ጋር መጥቻለሁ። የዛሬው መረጃዎች መንፈሳዊ ይዘት ያላቸው ናቸው። ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ በሰብ እንድትሆኑ በአክብሮት በመጠየቅ ነው። መረጃዎቹ ትኩረት የሚያደርጉት በዘማሪት መስከረም ጌቱና እንዲሁም በነቢዩ ኢዩ ጩፋ ዙሪያ ይሆናል። እንዲሁም ደግሞ ከዛም በመቀጠል በኋላ ላይ ሌሎች መረጃዎችም ይኖሩኛል። አሁን ለጊዜው እነዚህም መረጃዎች ለእናንተ ላካፍላችሁ። በተለይም ከዘማሪት መስከረም ጌቱን እንግዲህ የማያውቃት የለም። የመስከረም ጌቱ እጅግ በጣም በሀገራችን ተወዳጅ ዘማሪያን መካከል አንዷ ነች። በተለይም በእኛ ብቻ ሳይሆን ጠቅላላ በሁሉም እምነቱ ተከታዮች ዘንድ በብዛት የምትደመጥ ዘማሪ ነች። የዚች ዘማሪ ጋር በተያያዘ አዲስ በትላንትናው ዕለት ሚዲያውን ያጥለቀለቀው መረጃ አለኝ። እስቲ ወደ ቀጥታ ወደ መረጃው ልሸጋገር። ያው ቀዳሚ መረጃ የሚሆነው ስለ መስከረም ጌቱ ሲሆን እንግዲህ በትላንትናው ዕለት ከኢትዮጵያ ኤቫንጀሊካል ኮሌጅ ተመርቃለች። በመንፈሳዊ ትምህርት ማለት ነው። ዘማሪት መስከረም ጌቱ የበርካታ መዝሙሮች ባለቤት ስትሆን የመዝሙር አልበሟን ጨምሮ በሌሎችም በነጠላ የዘመረቻቸው በርካታ ዘማሪዎች ባለቤት ናችን እና እጅግ በጣም በዚሁም በርካታዎቻችንም እንድንባረክ እያደረገች እና በርካታ ሰዎች መዝሙሮቿን በመስማት ወንጌልን እንደምትሰብክ አድርጎ የሚቆጥሯት ነች እና በሱ የተነሳ አብዛኞቹ ወደ ጌታ የመጡበት ሁኔታም እንዳለ ነው። የመስከረም ጌቱ መዝሙሮች የሚደመጠው እንግዲህ በወንጌል አማኞች ወይም በተለምዶ ፕሮቴስታንት እምነት ተከታዮች ብቻ ሳይሆን በርካታ የሌሎች ሙስሊምም ኦርቶዶክስም እምነት ተከታዮች ያደምጧታል። ከዚህ በተጨማሪ እንግዲህ ራሷን በሚገባ ለመፈተሽ ከመዝሙር ስራ በተጨማሪ የተሻለ ስራ ይዛ ለመቅረብ በማሰብ በኤቫንጀሊካል ኮሌጅ መንፈሳዊ ትምህርቶችም ተምራ በትላንትናው ዕለት እንግዲህ በዲግሪ እንደተመረቀች ገልጻለች። ዘማሪት መስከረም ጌቱ በመመረቋ ከፍተኛ ደስታ እንደተሰማት በራሷ ፌስቡክ ገጿ ላይ አስፍራለች። እንግዲህ በዚሁ ባስተላለፈቻቸው እና እንዲሁም በለጠፈቻቸው ፎቶዎች ባስተላለፈችው መልእክትና በለጠፈቻቸው ፎቶዎች አንጻር ስናያቸው እንግዲህ እጅግ በጣም በከፍተኛ ፈገግታ እንደተሞላች ነው የሚያሳየው። እንግዲህ ምርቃቷን ለየት የሚያደርገው ደግሞ ከዚህ ጋር በተያያዘ ከልጇ ጋር በአንድ ቀን በመመረቋ ነው። በዚሁም ከፍተኛ ደስታ እንደተሰማት ነው። ከልጄ ጋር በአንድ ቀን መመረቅ መቻለ እጅግ በጣም ደስታ ፈጥሮልኛል ስትል ገልጻለች። ልጄ ልጅቷ ከኬጂ ወደ አንደኛ ክፍል እንዲሁም ደግሞ እሷ ደግሞ ከኢቫንጀሊካል ኮሌጅ በመመረቋ እጅግ በጣም ከፍተኛ ደስታ እንደተሰማት ነው። እንግዲህ ዘማሪት መስከረም ጌቱ እጅግ በጣም ተወዳጅና በብዙዎች ዘንድ ለስለስ ባሉ መዝሙሮች የምትታወቅና እንዲሁም የእሷ ደግሞ ሞቅ ያሉ መዝሙሮች ራሱ ወደ በጣም እያንዳንዱን ምዕመናንን ውስጥ ልብን ሰንጥቆ የሚገባና ትልቅ መልእክት የሚያስተላልፍ መዝሙር ነውና ዘማሪት መስከረም ጌቱና እንዲሁም ለልጇ እንኳን ለዚህ ቀን አደረሳችሁ እግዚአብሔር ጨምሮ ጨማምሮ ይባርካችሁ ለማለት እንወዳለን። በቀጣይ መስከረም ከዚሁ በተሻለ ስራ እንግዲህ እንደምትመጣ ከዚህ በፊት በርካታ መዝሙሮችን ዘምራለች። በነጠላም በአልበምም እንዲሁም ደግሞ ከሌሎችም ጋር በመሆን የተለያዩ መዝሙሮችን ዘምራለች። በቀጣይ ደግሞ በተሻለ በተለይም ከዚሁ ካገኘችው እውቀት ጋር አያይዘ አስታካ እጅግ በጣም የተሻለ ስራ ይዛ ትቀርባለች ተብሎ ብዙዎች እንግዲህ እየገለጹላት ይገኛሉ። እኔም በዚሁ መልክ ነው የምጠብቃትና በቀጣይ ደግሞ እግዚአብሔር ብርዳት የተለያዩ ስራዎችን ይዛ እንደምትቀርብ ተስፋ በማድረግ እንኳን ለዚህ ቀን አደረስሽ እንዲሁም ለልጅሽም መልካም ቀን መልካም ቀጣይ የትምህርት ዘመን እንዲሆንላት እመኛለሁ። በተመሳሳይ ዜና ነቢይ ኢዩ ጩፋም ያው ከኬጂ እንዳስመረቀ ነው ትላንትናው ዕለት። እሱም በተመሳሳይ መልክ የልጆቹ ከልጆቹ ጋር ደምቆ እንደዋለ ነው መረጃው የሚጠቁመው። እንግዲህ ነቢዩ ጩፋ እንደሚታወቀው በሀገራችን ተጽዕኖ ፈጣሪ ነቢያት መካከል አንዱ ነው። ኢዩ ጩፋ የራሱ የቴሌቪዥን ቻናል ካላቸው ነቢያቶች መካከል አንዱ እንደሆነም ይታወቃል። እናም እሱም እንግዲህ በዚሁ ዕለት ከመስኪ ጋር በተመሳሳይ ዕለት ልጆቹን ከኬጂ ወደ አንደኛ ደረጃ
ደረጃና እንዲሁም ደግሞ ከሌላኛው ደረጃ ወደ ሌላ ቀጣዩ ደረጃ በመሸጋገራቸው እጅግ በጣም ደስ ብሎ ትላንትና በጌታ ደስ ይበላችሁ እያለ ነው የዋለውና በትላንትናው ዕለት በአጠቃላይ የከፍተኛ ሚዲያ ሽፋን ካገኙ መረጃዎች መካከል የነዚህ የሁለቱ የወንጌል ሰዎች ነውና ስለ እነዚህ ሰዎች እግዚአብሔር የተመሰገነ ይሁን ለማለት ወዳለሁ። በሌላ በኩል በተለይም በዶክተር መስከረም ለቺሳ ጋር በተያዘ እንግዲህ ዶክተር መስከረም ለቺሳ ከዚህ ቀደም ከዛሬ 4 እና 5 ቀን በፊት በፌስቡክ ገጿ ያሰፈረቻቸው መረጃዎች እጅግ በተለይም ከዘሪቱ ጋር በተያዘ የለጠፈችው ፖስት ብዙዎችን በርካታዎችን እንዳሳዘነ ነው። ከኦርቶዶክስም ከሙስሊምም ከፕሮቴስታንትም ከካቶሊክም ከሁሉም ወገን ተቃውሞ እያስተናገ ትገኛለች። እንግዲህ ዶክተር መስከረም ለቺሳ ምንድነው ያለችው? ዘሪቱ ከበደ በጣም ሀዘኗን በልጇ ሞት ሀዘን እርር ብላ መግለጽ ሲገባት በተለይም የምዕራባውያን ብሂል በመከተል የሀዘኗን ዋጥ በማድረግ እንዳላዘነችና እንዲሁም ደግሞ በውስጧ በጣም እንደተጽናናች ለማሳየትና እንዲሁም ለማስመሰል ሞክራለች በሚል ነው። ከዚሁ ጋር በተያያዘ በርካታ የሀገራችን ደራሲያን፣ ጸሐፊያን እንዲሁም ከሁሉም ወገን የተውጣጣ ህብረተሰብ ክፍል እጅግ በጣም ከባድ ተቃውሞ እያስተናገደች ትገኛለች እና እንግዲህ ዘሪቱ ከበደ ሁሉም ነገር ያደረገው እግዚአብሔር ነው፣ ልጄን ከኔ በላይ እግዚአብሔር ይወደዋል፣ እኔን ጭምር ከኔ በላይ እግዚአብሔር እኔን ይወደኛል፣ ልጄን ከኔ በላይ እግዚአብሔር ያውቃል፣ እንዲሁም ደግሞ ከኔም በላይ እግዚአብሔር ደግሞ ይወደዋል በማለት ሀዘኗን እንግዲህ ዋጥ ለማድረግ ሞክራለች። ይህም ደግሞ እጅግ በጣም በተለይም በእሷ ወገን ካሉት ጋር እጅግ በጣም ጽናት እንዳሳየች የሚገልጽ ሆኖ በመገኘቱ በብዙዎች ዘንድ በሌላ በኩል ትክክል እንደሆነች ስትገለጽ፣ አንዳንዶች ደግሞ የመስከረም ዶክተር መስከረም ለቺሳን ሀሳብ በመደገፍ ማልቀስ ነበረባት ማርያምን የነ ማርታን እንዲሁም ደግሞ ስለ ኢየሱስ ክርስቶስ በመጥቀስ ያ የተናገረችው ነገር በፍጹም ትክክል እንዳይደለና በፍጹም ለምን አላዘነችም? እንግዲህ አንድ ሰው ወደ ለቅሶ ቤት የሚሄደው ሰዎችን የበለጠ ለማሳዘን ሳይሆን ለማበረታታት ነው እና ዶክተር መስከረም ለቺሳ ግን ያደረገችው ዘሪቱ ለምን አላዘነችም? ለምን እርር ድብና ብላ አላለቀሰችም? ለምን ሀዘኗን ማቅ ለብሳ አልገለጸችም? በሚል አይነት መልክ ስለነበረ ይህ ደግሞ በእሷ ላይ ከሁሉም ወገኖች ተቃውሞ እንድታስተናግድ በር ከፍቷልና ይህም እንግዲህ ከዶክተር መስከረም ለቺሳ በሁኔታው ላይ ምናልባትም በሚዲያ ተጽዕኖችን መቋቋም አሁን ላይ ያቃታት ይመስለኛል። ግን ይቅርታ ትጠይቃለች ተብሎ ይጠበቃል። በአጠቃላይ ለቀኑ ያዘጋጀሁት መንፈሳዊ ይዘት ያላቸው መረጃዎች ይህንን መስላሉ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ቸርን ሰንብቱ። ለቻናል አዲስ ሆናችሁ